ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናል የተከታታዮች ሁሉ ሰላም፣ ሁሉ ፒስ። እኔ ያለሁላችሁ እግዚአብሔር ይመስገን ይሁን። ዛሬ እንግዲህ በጣም ደስ ብሎኛል ማለት ነው። ምክንያቱም ዛሬ ላይ ነው እንግዲህ ዩቱቤ ላይ ለውጥ ያየሁት ማለት ነው። የማገኘው ብር በጣም ከፍ ብሎ ነው ያገኘሁት። እና ደግሞ ይህስ ምንድን ነው ሚስጥሩ የሚለውን ነገር ሁሉንም ለእናንተ አሳያችኋለሁ ማለት ነው። እንግዲህ ዩቱብ ቻናሌ ላይ ገብተን አብረን ገብተን ያገኘሁትን ብር ከአንድ ቪዲዮ ያገኘሁትን ብር እራሱ አሳያችኋለሁ። እንግዲህ በአንድ ቪዲዮ ማለት ነው 15 ነው 20 ዶላር እስከዛ ድረስ አግኝቻለሁ ማለት ነው። እሱ ነው አብሬያችሁ ማሳያችሁ ይሆናል ማለት ነው። እንግዲህ ምክንያቱም ይሄ ቪዲዮ አንድ የሰራሁበት በዩቱብ ብዙ ሰዎች ብር እየቆጠረልኝ አይደለም እያሉ ነው። ምክንያቱም በአሁኑ ሰዓት ላይ እንዴት እንደሆነ አላውቅም። ብዙ ቻናል ላይ ኢቨን ሜይ ቢ ይህንን ቪዲዮ እያያችሁ ከሆነ ራሱ ማስታወቂያ ምናልባት ያልመጣላችሁ ሰዎች ሊኖሩ ይችላላችሁ፣ የመጣላችሁ ሰዎች ሊኖሩ ይችላላችሁ ማለት ነው። እኔም እንደናንተው የብዙ ዜናዎችን ሳዳምጥ እንዲሁም ደግሞ እንደዚህ የኢቢኤስ ቪዲዮዎችን ምናምን ነገር ሳይ ምንም ማስታወቂያ የለበትም ማለት ነው። ነገር ግን እኔ በዚህ ወቅት ላይ በጣም የተመቸኝ የኔ ቻናል ማለት ነው በጣም ብር ከፍ እያለልኝ ነው ማለት ነው። እንግዲህ ማስታወቂያ የለውም ሌላው ሜይ ቢ እናንተ እያያችሁ ልታዩ ትችላላችሁ እኔ ቪዲዮ ላይ ማስታወቂያ። እኔ ግን የትኛውን ቪዲዮ ላይ እስካሁን ድረስ ማስታወቂያ ላየው ማለት ነው። ከአፕሪል 25 ይሁን ከአፕሪል የሆነ ቀን በኋላ በዚህ ከቅርብ ጊዜ ወዲህ ማስታወቂያ ላየው። ነገር ግን እኔ ቻናል ላይ በጣም ብር እየቆጠረ ነው ማለት ነው። እሱንም አሳያችኋለሁ ምን እንደሆነ ሚስጥሩ። እንግዲህ ብዙ ሰዎች የጠየቃችሁን ያላችሁ በቴሌግራምም በፌስቡክም እንዲሁ የጠየቃችሁን ያላችሁ እየቆጠረልኝ አይደለም፣ እንዲሁም ደግሞ የሚቆጥርላችሁ ሰዎች ራሱ ያን ያህል ብሩ እየሄደ አይደለም ያላችሁ ሰዎች ያላችሁ፣ እኔ የተጠቀምኩትን ዘዴ አሳያችኋለሁ ማለት ነው። በጣም ቀላልና ፒስ ነው ሁላችሁ የምትለወጡበት መንገድ ነው ማለት ነው። እስቲ አሁን ወደ ዩቱብ ስቱዲዮ እንገባና በአንድ ቪዲዮ ያገኘሁትን እናያለን። ከዛ በፊት ግን እስቲ አናላይዝ ላይ እንግባና አናላይቲክስ ላይ ገብተን ያገኙትን ብር አሳያችኋለሁ። እሺ ተመልካች፣ እንግዲህ ያው ስቱዲዮ ላይ ገብቻለሁ ማለት ነው። አናሊቲክስ ላይ ነኝ። ያው ያገኙት እዚህ ጋር እንደምታዩት እስር ስር ናቸው እንዳለ ብሮቹ እንደምታዩት ሁለት ዶላር ኢቨን ሳንቲም ቤትም አለ 84 ሳንቲም አንድ ዶላርም አለ። እንዲህ ነው በቃ ትልቁ ቢያንስ የተሰራው 3 ዶላር ምናምን እንደዚህ ማለት 3 ዶላር አይታችሁታል። እዚህ ጋር አፕሪል 26 ላይ 3 ዶላር ነው የተሰራው ማለት ነው። ከዛ በኋላ ግን ትንሽ ሳንቲም ብሮችም አሉ አፕሪል 29 በኋላ ግን ብሩ በጣም ብድግ እያለ መሄድ ጀመረ ማለት ነው። ይኸው ላሳያችሁና አፕሪል 30 ላይ አፕሪል ማለት ነው የአሁኑ አፕሪል 30 ላይ 10 ዶላር ማለት ነው ሰራ ማለት ነው። በአንድ ቀን 10 ዶላር ሰራ ማለት ነው። ከዛን በአንደኛው ቀን ደግሞ ማለትም ሜ አንድ ላይ ደግሞ 5 ዶላር ሰራ ማለት ነው። እንግዲህ ከሌሎቹ ቀን የተሻለ ነው። ምክንያቱም 2 3 እንደዚህ አይነት ዶላር ኢቨን ሳንቲም ቤት ነበሩ። ነገር ግን ከ30 በኋላ እየሄደ ነው ማለት ነው። እንግዲህ ብዙ ሰዎች እንደውም ጭራሽ እየቆጠረ አይደለም ብላችሁኛል። እኔ ላይ ግን እንደምታዩ በአንድ ቀን ጭራሽ ቡም ነው ያለው ብሩ ማለት ነው። ከዛ አንድ ነው። በሁለተኛው ቀን ደግሞ ሜ 2 ላይ ደግሞ 18 ዶላር ሰራ ማለት ነው። እንግዲህ በጣም ነው የሚገርመው። ቪዲዮን አሳያችኋለሁ ማለት ነው። እሺ አሁን ወደ ቪዲዮ ሊድ እና መጨረሻ ላይ ከዚህ አሁን ያለፈው ቪዲዮ የተለቀቀው የሆነች ልጅ ጋር ኮላብሬት አድርገን የሰራ ነው ቪዲዮ አለ። በእሷ ቪዲዮ ላይ እንግዲህ ያገኘሁትን አሳያችሁ። 1000 አልሞላም፣ ኢቨን 781 ቪው ነው ያለው። 1000 አልሞላ ቪዲዮ ላይ እንግዲህ ስንት ብር እንትሰራ ላሳያችሁ። እሺ ያው አናሊቲክስ ላይ እንገባለን። ያው ሁሉም ነገር በግልጽ ነው አብረን የምናየው ማለት ነው። ምንም ኤዲት ምናምን የተደረገ ነገር የለም። ሁሉንም አብረን እናያለን። እንግዲህ ያው እዚህ ጋር እንደምታዩት ቪው ይላል። ቪው ስንት ነው? 777 ቪው ነው አሁን ላይ ያለው ቪው 777 ነው። ያገኘሁት ግን 18.77 ዶላር አግኝቻለሁ ማለት ነው። በጣም ደስ የሚል ነገር ነው። እስኪ ብሩ ላይ እንግባ ደግሞ ምን ያህል ብር ተመድቦለታል። እንግዲህ እዚህ ጋር ራሱ ከጎን ማየት ትችላላችሁ። በ48 ሰዓት ውስጥ ማለትም በሁለት ቀን ውስጥ 134 ቪው ነው ያለው። ነገር ግን ብሩ እንደምታዩት በጣም ብዙ ነው ማለት በትንሽ ቪው ማለት ነው በጣም ብዙ ብር እናገኛለን ማለት ነው። እሺ አሁን ለምሳሌ ሪቬኒው ላይ ልግባ። ይኸውላችሁ ሪቬኒው ላይ ገባው ማለት ነው። ዩር ኤስቲሜትድ ሪቬኒው የሚለው እኔ ያገኘሁት ብር ነው። እንዲሁም ደግሞ ዩቱብ ላይ ማስታወቂያዎች ማለትም አድቨርት የሚያደርጉ ሰዎች ወደ ለዩቱብ የመደቡት ብር ማለት ነው። እዚህ ጋር እንደምታዩት አሁን ላይ 26.73 ዶላር ይላል ማለት ነው። ከዩቱብ ጋር እንካፈላለን ለሁለት ማለት ነው። ነገር ግን እስቲ አርፒኤም የሚለው ላይ እንግባ። አርፒኤም ላይ ስንገባ ማለት ነው እዚህ ጋር በጎን ማየት ትችላላችሁ። ሜይ ቢ ካልታያችሁም ዙም ይሆን ከሆነ እዚህ ጋር እንደምታዩት ማለት ነው። ይኸው እዚህ ጋር 150 ዶላር ማለት ነው። እስከ 150 ድረስ የመመደብ አቅም አለው ማለት ነው የማግኘት
አድቨርታይዘሮች ወደዚህ የመመደብ አቅም አላቸው ማለት ነው። እኩል የመካፈል አለ ከዩቱብ ጋር። ነገር ግን እስቲ አሁን ላይ የተመደበውን እንየው። አያችሁት እዚህ ጋር 120.48 ዶላር ማለት ነው ከዩቱብ ጋር እንካፈላለን። በምን በሚ አንድ ላይ ከዩቱብ ጋር እንካፈላለን የሚል ነው እዚህ ጋር ያለው። ይሄ ምንድን ነው መሽም ነው የሚሆነው ማለት ነው። 1000 ቪወር ማለት ነው በሚመጣ ሰዓት 120 ዶላር ከዩቱብ ጋር እንካፈላለን ማለት ነው። አይ ቲንክ 60 ምናምን 60 ዶላር ምናምን አካባቢ 65 ምናምን እንደዚህ። ምክንያቱም 55% ለእኔ ነው፣ ዩቱብ ደግሞ 45% ስለሚወስድ ማለት ነው። እንደዚህ ይሆናል ማለት ነው። 120 ዶላር ድረስ ተመድቧል ማለት ነው። ግን ከዚህ በፊት አሁን ያገኘው ስንት ነበረ? 3 ዶላር ምናምን ነበር። ከዛን የሆነ ታይም ላይ ነው 28ኛ አፕሪል 29 ላይ 65 ዶላር ገባ ማለት ነው። 65 ዶላር ከፍ አለ ብሩ። ከዛን ቀስ እያለ ደግሞ ስንት ገባ ማለት ነው? 83 ዶላር ደግሞ ይኸው እንደምታየው 83 ዶላር ደግሞ አደገ ማለት ነው። እንደገና ደግሞ ትንሽ ቆየት ተብሎ ደግሞ ሜ አንድ ላይ ደግሞ 120 ዶላር ብድግ ብሏል ማለት ነው። እስቲ ሌላኛው ደግሞ እዚህ ጋር ለምሳሌ ፕሌይባክ የሚባለው ደግሞ ይህ ማለት አድቨርተሮች የሚመድቡት የሚለቁት ብር ነው። ከዛም በኋላ በአንድ ሺህ ቪው እንዴት እንደሆነ ረስቸዋለሁ ካልኩሌተሩን እዚህ ጋር እንዴት ሂሳብ እንደሚሰራ። ነገር ግን አድቨርተሮች ወደዚህ ቪዲዮ ለአንድ ቪዲዮ የሚያወጡት ብር ማለት ነው። እስቲ ከፍተን እንየው። ይኸውላችሁ በፊት ላይ የተመደበው ስንት ነበር? 26 ዶላር፣ እንደገና 10 ዶላር፣ 69፣ 40 ምናምን እንደዚህ ይዋዥቃል። በቃ እንዲህ እያለ ብሩ ይዋዥቃል። ነገር ግን ልክ እዛኛው ላይ አርፒኤም ላይ እንዳሳየኋችሁ ብሩ ምን ሆነ ማለት ነው? ከፍ አለ። አይታችሁታል? 491 ማለት ነው። 491 ድረስ ከስንት ማለት ነው? ከ40 ዶላር ወደ 491 ድረስ ፕሌይባክ ሲፒኤም ገብቷል ማለት ነው። እና በጣም ብዙ ብር ነው። ከዛም ከትንሽ ጊዜ በኋላ ደግሞ 500 ደረሰ። ከዛ ሜ አንድ ላይ ደግሞ ሜ አንድ ላይ ትንሽ ቀነሰ 580 ማለት ነው። እና እንደ ትንሽ ዋዥቅ ሄድ ገባ ወጣ ነገር የሚል ነገር አለው። ነገር ግን አሪፍ ነው። ምክንያቱም ዋናው ፕሌይባክ ላይ ሳይሆን እኛ ፎከስ ማድረግ ያለብን አርፒኤሙ ላይ ነው። ምክንያቱም አርፒኤም ላይ ኤግዛክት የምታገኙት ብር ነው። አሁን ለምሳሌ 120.48 የሚሆነው ማለት ነው። ቀጥታ 1000 ቪው ስታገኙ ብር የምታገኙት ነው ማለት ነው። ምንም ሳትከፋፈሉ ማለት ነው። እና በጣም ምርጥዬ ነው። ኢቨን ደግሞ አሁን ደግሞ እስቲ ጎግል አድሰንስ ላይ እንገባለን። ጉግል አድሰንስ ላይ ስንገባ ማለት ነው እንግዲህ ይኸው በዚህ ወር ማለት ነው እዚህ ጋር ማየት ትችላላችሁ። ሜይ ቢ ካልታያችሁ ዚስ መንዝ ይላል። እዚህ ጋር ዚስ መንዝ ይላል ማለት ነው። በዚህ ወር ማለትም በሜ ማለት ነው። አሁን ያለሁት ሜ አራት ላይ ነው። ሜ አራት ላይ ነን ያለ ነው። እንግዲህ በዚህ በአራት ቀን ውስጥ ብቻ የተሰራው 65.13 ዶላር ተሰርቷል ማለት ነው። እና በጣም ደስ ይላል። ምክንያቱም በጣም ትንሽ ነበር ከዚህ በፊት የማገኘው ብር ማለት ነው። ያለፈው ወር ላይ ራሱ 60 ምናምን እንደዚህ አካባቢ ነበረ። ነገር ግን በአንድ ጊዜ ሞላ ማለት ነው። እዚህ ጋር በአራት ቀን ውስጥ ብቻ ዘጋሁት። እና ደግሞ እስኪ አንድ ቼክ እናደርገው ደግሞ ወደ ቪዲዮ አናላይቲክስ ላይ እንገባለን። ከዛም በኋላ አንድ ወደ ቪዲዮ ልመለስ። ከዛ እዚህ ጋር አናላይቲክስ የሚለዋለ አናላይቲክስ ላይ እንገባለን። ከዛ እዚህ ጋር ሪቬኑ አለ። ሪቬኑ ላይ እንሄዳለን። እሺ ተመልካቾች፣ አሁን እዚህ ጋር የመጣሁበት ምክንያት ምንድን ነው? ወደ ዩቱብ የገባሁት በሜይ ሁለት ላይ ነው። እንግዲህ ላሳያችሁ መጨረሻ ላይ አሁን ያለሁት ያሳየኝ የሁለት ቀን ነው። አሁን ወደኋላ ሁለት ቀን ነው። አሁን ያለሁት አራተኛው ላይ ነው። ነገር ግን ሁሌ ጊዜ ዩቱብ አናላይቲክስ ላይ ስገቡ ብሩን ለማየት የሁለተኛ ወደኋላ ሁለት ቀን ወደኋላ እያደረገ ነው የሚያሳያችሁ ማለት ነው። ስለሆነ እዚህ ጋር ሜይ ሁለት ላይ 18 ዶላር የተሰራው በምንድን ነው? በሜይ ሁለት ነው ማለት ነው። ስለሆነ አድሰንስ ላይ እንገባለን። ከዛም በኋላ ዚስ መንዝ የሚለው ላይ እሱን አንድ ክሊክ እናደርጋለን። እስከ ሜይ ሁለት ምን ያህል ብሩ ዲፍረንስ እንዳለው ለማየት ነው። እዚህ ጋር እንደምታዩት ሜይ ሁለት ሜይ አራት ነው የሚለው አሁን ያለውበት ስለሆነ እኔ ሜይ ሁለት አደረገው እና ከዛም በኋላ አፕላይ ያልኩት ሶሪ ሜይ ሁለት ላይ አድርጌው አፕላይ እለዋለሁ ማለት ነው። እዚህ ጋር እንደምታዩት በሜይ 2 28.33 ዶላር ተሰርቷል ማለት ነው፣ ወደ አድሰንስ የገባው ማለት ነው። እንግዲህ እንዴት አድርገ ነው ይህ ሁሉ ብር ልታገኝ የቻልከው ወይም የሚለውን ነገር አሳያችኋለሁ ማለት ነው። ከዚህ በፊት ቪዲዮ ሰርቼ ነበር፣ ብዙ ልጆች አላያችሁትም ይህን ዘዴ ማለት ነው። ዩቱበር የሆናችሁ ሁሉ አላያችሁትም ማለት ነው። ሜይ ቢ ደግሞ ዩቱበር ለመሆን ደግሞ ገና ወደ ዩቱብ ዓለም የመጣችሁ ደግሞ ዩቱብም ለመክፈት ያሰባችሁ ልጆች ካላችሁ ማለት ነው እንግዲህ ዩቱብ ክፈቱና አሁን የማሳያችሁ መንገድ ይሁን። ምክንያቱም ዩቱብ ከከፈታችሁ በኋላ ያን ያህል ብር ላታገኙ ይችላላችሁ ማለት ነው በምትሰሩበት ኮንቴንት። ነገር ግን
የምትሰሩበት ኮንቴንት ላይ ራሱ እንዴት ብሩን መጨመር እንደሚቻል ነው ማሳያችሁ። ዜና ራሱ እየሰራችሁ በዜናው ላይ በጣም ብዙ ብር እንዴት ማግኘት እንደምትችሉ ከዚህ በፊት አሳይቻለሁ ማለት ነው። አንደኛው መንገድ በጣም ብዙ የሆኑ ማስታወቂያዎችን መክተት ነው፣ አንደኛው መንገድ ማለት ነው። ግን እሱ ብዙም አያስኬድም፣ ምክንያቱም ተመልካቾቻችሁን ያሰለቻል ማለት ነው። አስር ጊዜ ማስታወቂያ ሲገባ ተመልካቾቻችሁን ጭራሽ የሚያባርር ነው ማለት ነው። ነገር ግን ሌላኛው ምንድን ነው ማለት ነው፣ ኪወርድ መጠቀም አለባችሁ። ለምሳሌ የምትጠቀሙት ታይትል ላይ ዝም ብሎ በኦንላይን ለምሳሌ እኔ የምሰራው በፊት የምሰራው በኦንላይን እንደዚህ እንደዚህ ያህል ብር ማግኘት ይቻላል፣ በቀን እንደዚህ ማግኘት ይቻላል ብዬ ስሰራ ያን ያህል በአንድ ሺ ቪው አላገኝም ማለት ነው። ነገር ግን አሁን የምጠቀማቸው ዘዴዎች ምንድን ናቸው ማለት ነው፣ ሜይ ቢ እዚህ ጋር ላሳያችሁና እዚህ ጋር እንደምታዩት ሃው ቱ ሜክ መኒ ኦንላይን ኢን ኢትዮጵያ ሪል መኒ አፕ ምናምን እንደዚህ ብዬ ታይትል ሰጥቼዋለሁ። በእንግሊዝኛ ነው የሰጠው። በአማርኛ ባረገው ማገኘው ብር የዛን ያህል አይደለም ማለት ነው። ነገር ግን በእንግሊዝኛ ስላደረኩት የሚመደበው ለቪዲዮ ማለት ነው በጣም ብዙ ብር ይሆናል ማለት ነው። ሌላኛው መንገድ ደግሞ ጀስት ዝም ብላችሁ በእንግሊዝኛ ብቻ ስለጻፋችሁ አይደለም፣ እንግሊዝኛው ራሱ ከየት ነው ማግኘት የሚችል ስም ማለት አሪፍ አሪፍ የሆኑ ለምሳሌ ሃው ቱ ሜክ መኒ ኦንላይን ብለ ራሱ ያን ያህል ብር ላይመጣ ይችላል። ነገር ግን ራሱ አድሰንስ ማለት ነው አድሰንስ ካምፓኒ የራሱ የሆነ የሚመድብበትን ለህዝቡ አሳውቋል ማለት ነው። ለምሳሌ የተለያዩ ለምሳሌ በኢንቨስትመንት ሊሆን ይችላል፣ በኢንሹራንስ ዙሪያዎች እንደነዚህ አይነት ቪዲዮዎች ላይሆን በጣም ብዙ ብር ነው የሚከፈላችሁ ማለት ነው። ይህም ዌብሳይት ምን ይባላል ማለት ነው፣ አድ ኪወርድ ፕላነር ይባላል ማለት ነው። አድ ኪወርድ ፕላነር ላይ ገብታችሁ የምፈልጉትን ለምሳሌ ሃው ቱ ሜክ መኒ ኦንላይን ብትሉ ራሱ ኢን ኢትዮጵያ የሚል ታይትል ለማስገባት ትፈልጉ በዚህ ታይትል ምናልባት $1 ልታገኝ ትችላለ፣ $2 ታገኛለ ብሎ ኤግዛክትሊ ይነግራቸዋል ማለት ነው። እንዲሁም ደግሞ በጣም ደግሞ በአንድ ሺ ቪው $1000 ሁላ የሚገኝበትንም እዛው እንደ ሪሌትድ አድርጎ ልክ አንድ ቪዲዮ ስታዩ በቀጣይ ሌላ ቪዲዮ ደግሞ በጎን እንደሚያሳያችሁ አድ ኪወርድ ፕላነር ላይም እንደዛም ይሄኛውን ታይትል ብትጠቀም ደግሞ እንደዚህ ያህል ብር ልታገኝ ትችላላችሁ ብሎ ያሳያችኋል። እኔ እየተጠቀምኩበት ያለው መንገድ ያ ስለሆነ ነው ማለት ነው። ያኛውን እንዴት ነው መስራት የሚቻለው ካላችሁ ደግሞ ቪዲዮ ሰርቻለሁ፣ ያን ቪዲዮ ዲስክሪፕሽን ላይ ያስቀምጥላችኋለሁ፣ ወይም ደግሞ ኮሜንት ላይ ታግ ፒን አድርጌ ያስቀምጥላችኋለሁ፣ ወይም ደግሞ አይዶን ነው እዚኛው ጋር ወይ እዚኛው ጋር ካርድ ላይ ያስቀምጥላችኋለሁ፣ ኢንዲስክሪም ላይ ማስቀምጥላችሁ ይሆናል ማለት ነው። ያው ዩቱብ በጣም ላይፍ ቼንጅ የሚያደርግ ፕላትፎርም ነው ማለት ነው። ተጠቀሙበት ብዬ መክራችኋለሁ። ከኦንላይን ስራዎች ሁሉ አንደኛው መንገድ እንደሆነ ልነግራችሁ ፈልጋለሁ። በቀጣይ ቪዲዮ ደግሞ በሌላ አይነት ትምህርት እስከምንገናኝ ሰላም ለእናንተ ይሁን። ቻው።